ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። እንዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊስ ሰብስክራይብ፣ ላይክ፣ ሼር አድርጉ እንደምንላለን። እዚህ ላይ አልጎሪዝም የሚለው ነው የምናየው። አይ ቲንክ እነዚህን አይተናል። እዚህ ላይ አልጎሪዝም ላይ ነው ያለ አያየ ነው ያለ ነው አሁን። አልጎሪዝም አልጋባሪዝም የሚባል ኢራቃዊ ነው ያመጣው የሚል ሀሳብ ተነጋግረናል። አልጎሪዝም ስቴፕ ባይ ስቴፕ ፕሮሲጀር ነው ብለናል። ስቴፕ ባይ ስቴፕ ፕሮሲጀር ፕሮሲጀር የተጻፈ ፕሮሲጀር ነው ካልን ምን ማለት ነው? የተጻፈ ፕሮሲጀር ነው ስቴፕ ባይ ስቴፕ ፕሮሲጀር ነው ካልን ስፔሲፊኬሽን ነው ማለት ነው። ይሄን ለማድረግ ይሄን ታደርጋለህ፣ ይሄን ለማድረግ ይሄን ታደርጋለህ፣ እንዲህ እንዲሁ እንዲህ ታደርጋለህ፣ ቀድመህ እንዲህ ታደርጋለህ፣ ከዛ እንዲህ ታደርጋለህ፣ ከዛ እንዲህ ታደርጋለህ። ለምሳሌ ቡና ማፍላት ቢጻፍ ስፔሲፊኬሽን ነው ማለት ነው። ቡና ማፍላት ስቴፖቹ ከተጻፉ ስፔሲፊኬሽን ናቸው ማለት ነው። ስለዚህ ስፔሲፊኬሽን ኦፍ ኦፕሬሽንስ ፎር ሶልቪንግ ኤ ፕሮብለም፣ የሆነ ፕሮብሌም ሶልቭ ለማድረግ ስፔሲፊኬሽን ኦፍ ኦፕሬሽንስ ናቸው። ሊስት ኦፍ ኦፕሬሽንስ ይኖራሉ እነዛ ስፔሲፋይ ተደርገው ሲቀመጡ ማለት ነው። አልጎሪዝም ኢዝ ዌል ዲፋይንድ ኮምፒቴሽናል ፕሮሲጀር ነው። አዎ ስቴፕ ነው፣ ፕሮሲጀር ነው፣ ሬሲፒስ ነው። ዳት ቴክስ ሰም ቫሊዩ፣ የሆነ ቫሊዩ ይወስዳል አልጎሪዝም። ለምሳሌ ዊዝድሮ ለማድረግ ስንፈልግ ሳንቲም፣ ኤቲኤም ከሆነ ለምሳሌ ኤቲኤም ምን ይጠይቀናል? የሆነች ፒን ነምበር ይጠይቀናል። ይሄ ኢንፑት ሰጠ ነው ማለት ነው። ስለዚህ አልጎሪዝም አለ፣ የአልጎሪዝም ኢንፑት ይፈልጋል። ከዛ ሴት ኦፍ ቫሊዩስ ኦር ሴት ኦፍ ቫሊዩስ ሊሆን ይችላል። ሁለት ኢንፑት ኔም አይዲ፣ ፌስቡክ ላይ ስንጠቀም ሎጊን ኔም አካውንት እንጠቀማለን። ስለዚህ ሁለቱን ልንሰጠው እንችላለን ማለት ነው። አዝ ኢንፑት ሊስ ነው። ከዛ ሰም አውትፑት ይሰጠናል። አንድ ቫሊዩ ሊሆን ይችላል አውትፑቱ፣ ከዛ በላይም ሊሆን ይችላል አውትፑቱ ማለት ነው። ስለዚህ እዚች ጋር ያስመሰለ ኢንፑት ይወስዳል አልጎሪዝሙ፣ ከዛ አውትፑት ይሰጣል ነው ማለት ነው። ስለዚህ አልጎሪዝም የስፔሲፊኬሽን ነው። አዎ ቢሄቪየራል ፕሮሰስ የነዚህ ቢሄቪየሮች ቢሄቪየራል ፕሮሰሶች ወይም የፕሮሰሶቹ ስፔሲፊኬሽን ነው። እንዲህ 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 ይመስላል፣ ያው ተደጋጋሚ ነው። ኢት ኮንሲስትስ ኦፍ ኤ ፋይናይት ሴት ኦፍ ኢንስትራክሽንስ። አልጎሪዝም የሚባለው ፋይናይት ሴት ኦፍ ኢንስትራክሽንስ፣ ኢንፋይናይት አይደለም። አረ አላቆም ስንት ላይን እንደሆነ ምናምን አይባልም። ላይኑ ይታወቃል ስንት እንደሆነ። ኢት ኢዝ ፓርት ኦፍ ዋት ኮንስ ዴታ ስትራክቸር የሚባለው ፓርት ነው። ዴታ ስትራክቸር ሞዴል ዘ ስታቲክ ፓርት ኦፍ ዘ ወርልድ ነው። ዴታ ስትራክቸር ኔም፣ አይዲ፣ ሴክስ፣ ኤጅ ይገባል። ገባ አለቀ። ኤጅ ለምሳሌ ገባ አይደል? ገባ። አንዴ ካስገባችሁት ገባ። ዲስ ኢዝ ዴታ ስትራክቸር። ዴ አር አንቼንጂንግ፣ ቼንጅ አያደርጉም። በምንድን ነው ቼንጅ ሊያደርጉ የሚችሉት? በአልጎሪዝም። አልጎሪዝም ምንድን ነው? ቼንጅ ማድረጊያ ነው። ይዘውረዋል ዴታ ስትራክቸርን ያሽከረክረዋል እንላለን። ስለዚህ ዳይናሚክ ፓርት ኦፍ ዘ ወርልድ አልጎሪዝም የሚባለው ነው ማለት ነው። ስለዚህ አልጎሪዝም ዳይናሚክ ፓርት ኦፍ ዘ ወርልድ ነው። አን አልጎሪዝም ትራንስፎርም ዴታ ስትራክቸር ፍሮም ዋን ስቴት ቱ አናደር ስቴት፣ ይቀያይረዋል። ምን ማለት ነው ይሄ ማለት የሚለውን እስኪ እናውራ። ለምሳሌ ኤጅ ነበረ፣ ከዛ ሲኢን ኤጅ ኤጅ ይቀበላል። ከዛ በኋላ ኤጅን ምን ያደርገዋል? ኤጅ ኢዝ ኢኳል ቱ ኦር አሳይንመንት ኦፕሬተር ኤጅ ፕላስ ዋን ይለዋል። ቀየረው ማለት ነው። ይሄ ምንድን ነው አልጎሪዝም? ማንን ነው የቀየረው? ዴታ ስትራክቸሩ። ዴታ ስትራክቸሩ ስትራክቸሩ ዴታ ስትራክ አሁን ይቺ ኤጅ የምትባለዋ አትሪቢዩት ነች፣ የዴታ ስትራክቸር ፓርት ነች። እዛ ውስጥ የነበረውን ቫሊዩ አውጥቶ ቀይሮ እዛ ላይ ያደርገዋል፣ ቼንጅ አደረገው ማለት ነው። ስለዚህ ሌላው ቼንጅ ዘ ኦርጋናይዜሽን ኦፍ ዘ ዴታ ስትራክቸር፣ ዴታ ስትራክቸሩን ራሱ እንደገና ይቀይረዋል። እዛው እንዳለ ቫሊዩ ሳይቀየር አቀማመጡ ነው። አንተ እዚህ ና፣ አንተ እዛ ና፣ አንተ ሂድ፣ አንተ ተመለስ፣ አንተ እንዲሁ እያለ ይቀይረዋል ማለት ነው። ይሄን የሚያደርገው አልጎሪዝም ነው እንላለን። መጨረሻ ላይ ዲስፕሌይ ነው ማለት ነው። ኳሊቲ ኦፍ ዴታ ስትራክቸር የሚወሰነው ይህን ወርልድን ካራክተሪስቲክስ በደንብ አድርጎ አትሪቢቶችን እያንዳንዳቸው ካስቀመጠ በስርዓቱ። አንዳንዴ ሲስተም ፌለር ሊያመጣ ይችላል። አንዳንዴ ሲስተም ፌለር ብዙ ችግር የሚፈጥሩ ሲስተም ፌለሮች አሉ። ልክ እንደዚህ አይነት የሲስተም ፌለር ያመጣል አትሪቢዩት በትክክል ካላስቀመጠን ማለት ነው። ስለዚህ ያ ግዴታ ነው። አትሪቢዩት እና ኦፕሬሽን ይሄ ያስፈልጋል፣ ይሄ ያስፈልጋል፣ አለዚያ ስህተት ውስጥ እንወድቃለን። ያ በእጅ የሚሰራው የነበረውን ነገር በሲስተም ሰርተ ነው አደጋ ውስጥ እንጥላለን ማለት ነው። ያ ከሚሆን በስርዓቱ መስራቱ ይሻላል የሚለው ነው። ሲሚላርሊ ዘ ኳሊቲ ኦፍ አልጎሪዝም ደግሞ ምንድን ነው? ሲሙሌት ቼንጅስ ኢን ዘ ወርልድ፣ ቼንጆቹ አለም ላይ ያሉት ቼንጆችን ከነሱ ጋር ሲሙሌት ማድረግ፣ እነሱን ሲሚሌት ማድረግ አለ ማስመሰል አለበት እነሱን፣ አለዚያ አፕ ቱ ዴት አይሆንም ማለት ነው፣ የተሻለ አይሆንም። ነገር ግን ይሄ ነው ማለት አይደለም። በዋናነት የሚፈለገው ዳታ ስትራክቸር እና አልጎሪዝም አብረው ተሳስቦ መስራታቸው በአንድነት እንላለን፣ በአንድነት ተሳስቦ ቢሰሩ የበለጠ ውጤት ያመጣሉ ይላሉ። ጀነራል ስፒኪንግ ኮሬክት ዳታ ስትራክቸር ሊድ ቱ ሲምፕል ኤንድ ኤፊሽንት አልጎሪዝም ይመራል። ዳታ ስትራክቸሩ ሌላ ስራ አይፈጥርም ማለት ነው። አቀማመጡ የተበለሻሸ ከሆነ ለአልጎሪዝሙ ነው ዞሮ ዞሮ ስራውና
ኤፊሽንት አልጎሪዝም መፍጠር በጣም ከባድ ይሆናል። ነገር ግን በስርዓቱ እንትን ያለ የተሰራ ከሆነ ዴታ ስትራክቸሩ አሪፍ ነገር አሪፍ አልጎሪዝም ሊኖር ይችላል። ኤንድ ኮሬክት አልጎሪዝም ሊድ ቱ አኪዩሬት ኤንድ ኤፊሽንት ዴታ ስትራክቸር ይላል። ራሱን አልጎሪዝሙን ዴታ ስትራክቸሩ እንደገና መቀየር የሚችል አልጎሪዝም አለ። አቀማመጡን ቅድም ሶርት ብለዋል። እንደዚህ አይነት ነገሮችን ማስተካከል ይቻላል እንላለን ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አርጉልን እንላለን። ባይ ባይ።